ባለቤቴም በጣም አመመው። ምንም የተሻለው ስላልነበረ ውሃና በቲቪ መስኮት ላይ ውሃና የወይራ ዘይት ቅባት ማለት ነው ቲቪው ጋር አድርጌ ስጸልይ በእምነት ነው አምኜ አብሬ ካንተ ጋር ጸለይኩ እና እንደሚድን አምን ነበረ። ትንሿ እያተመመች ነው ነይ አለች። እሷ ደህና ናት እኮ ስመጣ ልክ ተንፈራፈረች አልጋው ላይ ወጥታ። እኔ ቃልድ መስሎ ከዱኮኔ ሎሚና ጨው ስጭ ሲል ሰራተኛ የሰጠች ባሰድባት ጭራሽ ለዛ። ኧረ ልታዋርድ ነው ይሄ ነው ካምላክ የኔ አምላክ አታዋረደኝ። የእግዚአብሔር መንፈስ አንተ ላይ ያለው መንፈስ ኪሎ ሜትር ማይልስ እንደማያግደው አወቅኩ። ይህኛው ጎኔን ፓራላይዝ ነገር ሊያደርገኝ አስቦ ነበር። ከባድ ሄዴክ ነበረኝ። ጭንቅላቴ፣ የእጅ አንገቴ ምናምን አይሰራም ነበር። በጣም አሞኛል። ወይራና ዘይት አስቀምጣ ሰጠች። ጠጣሁት። ዘይቱን ጭንቅላቴ ላይ ሲጠጣ ኢሚዲየትሊ በሰውነቴ ላይ የሆነ ነገር ሲያልፍ አየሁ። ጭንቅላቴን፣ እግሬ ምናምንን ምንም ነገር የለም። ቴሌቪዥኑን ነክቼ ውሃ ጊዜ መለፍለፍ ጀመረ ሴጣኑ። እዛ ከጥልቅ ነው የመጣው። እናት አባት ስለምወድ ወደኋላ ለመስቀረት ከትምህርቱን ከምኑ ወደኋላ ለመስቀራቱ ነው ያመጣው ብሎ ጮሆ በራሱ ጊዜ ወጡ። ከነ እድሜ ወደ አንተ ይጨመር ብዙ ነው ኔ ስሜ ሀናዲ ይባላል። የመጣሁት ከአባዶ ነው እና የምከታተለው ሁልጊዜ እዚህ መጥቼ አላውቀውም እና በጣም እወደዋለሁኝ። ሁሌ የምከታተለው ያው በቲቪ ነበረ እና አንድ ቀን በጣም ከአዲስ ዓመት ወዲህ ባለቤቴም በጣም አመመው። በጣም ከሚባለው በላይ በቃ ምንም እንትን እያመመው እያለ ምንም የተሻለው ስላልነበረ እንትን አመንኩኝ በቃ በእንትኑ እና ውሃና በቲቪ መስኮት ላይ ውሃና የወይራ ዘይት ቅባት ማለት ነው ቲቪው ጋር አድርጌ ስጸልይ የቆየ ጸሎት ነው፣ ግን እኔ በእምነት ነው አምኜ አብሬ ካንተ ጋር ጸለይኩኝ እና እንደሚድን አምን ነበረ። ከዛ ልክ ከሱቅ ወደ ቤት ሲመጣ ያንን ውሃ በባዶ ሆዱ እንዲጠጣ አረኩት። ከዛ ቅባት ጭንቅላቱን በጣም ያመው ነበረ። ከዛ ያን ቅባት ደግሞ ጭንቅላቱ ላይ አረኩለት። ጧት ግን ደህና እንደሚሆን እንደሚድን ስለማምን ስለነበረ ጧት ስነሳ ያ ሁሉ የሚያመው በአንድ ጎኑ የሚያመው ጭንቅላቱን የሚያመው ምናምን በቃ ደህና ሆነ። በጣም ደህና በቃ ደህና እና ኢየሱስ ጌታ ነው። በጣም ምንም ነገር እንትን ሳይል እንደተሻለው ነው እንትን ያልኩት። በቃ በጣም አመመው ደህና ሆኖ ስራ ገባ በጠዋቱ ማለት ነው። እና ቆይቷል ግን ስላልተመቸኝ አራስም ስለሆንኩ መጥቼ ልመሰክር አልቻልኩም። አላውቀውም ነበር። ደውለን ነው ዛሬ ራሱ ልንመጣ የቻል ነው። እና በጣም ነው የምወድህ። አመሰግናለሁ ለጌታ ስላደረገልኝ። በጣም ጌታ ይባረክ። እንኳን ጌታ ረዳ። ተባረክ። ተፈውሶ ቀራው? አዎ ድኗል። በቃ ምንም ነገር እስካሁን አሞት አያውቅ አለ። አዎ አለ። እሺ ሰምተናል። በሷ ብድግ በል እስቲ። ና ወደስ ቶሎ ሩጥ እንዳለ ፕሬዝ ጋድ። ከዚህ በላይ እስቲ ለጌታ እልልታ ጭብጨባ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ይባረክ። እንዴት ነበር የሚያምህ? ማለት ክብሩን ጌታ ጠቅልሎ ይውሰድ። አሜን። ምን አመንኩኝ? የእግዚአብሔር መንፈስ ኪሎ ሜትር ማይልስ እንደማያግደው አንተ ላይ ያለው መንፈስ ኪሎ ሜትር ማይልስ እንደማያግደው አወቅኩኝ። ምሰራው ኤሌክትሮኒክስ ጥገና ነው። ሱቄ ውስጥ ብዙ ነገር ይጥሉብኛል በር ላይ እና ይሄኛውን ጎኔን ፓራላይዝ ነገር ሊያደርገኝ አስቦ ነበር። እዚህ ከባድ ሄዴክ ነበረኝ። ጭንቅላቴ፣ ይሄ እጅ አንገቴ ምናምን አይሰራም ነበር እና አጋጣሚ ፋሚሊ ስላለኝ በቤት ኪራይም ስለምኖር እነሱ ማስተዳደር ስላለብኝ ጌታ በረዳይ መጠን እያልኩኝ ሄድኩኝ ወደ ሱቅ። በጣም አሞኛል። በጣም ግን ስትረሱን ችዬ ወደ ሱቅ ሄድኩኝና ስራዬን ሰርቼ ወደ ቤት ስመጣ እሷ ወይራና ዘይት አስቀምጣ ሰጠች። ጠጣሁት። ዘይቱን ጭንቅላቴ ላይ ስትቀባ ኢሚዲየትሊ በሰውነቴ ላይ የሆነ ነገር ሲያልፍ አየሁ። ከዛ በኋላ
እጄም ጭንቅላቴም እግሬም ምናምንም ምንም ነገር የለም። ከዛ በኋላ ያ ነገር ከተደረገ በኋላ ሱቅ ላይ የሚጥሉት ነገር ቆመ። አዲስ አመት ላይ አሜን አሜን አዲስ አመት ላይ የሆነ የከብት ሞራ ሁሉ ሱቅ ውስጥ እንደዚህ እዳሪ ምናምን ነገር ይከቱብኝ ነበር። ከዛ በኋላ ያ ነገር መጣል ምናምንም ነገር አቆመ። እግዚአብሔር ክብሩን ጠቅልሎ ይወሰድ። ጌታ ዘመንህን ይባርከው። አሜን። ተባረክ። አሜን። ተባረክ። አሜን። ስፋ። አሜን። ስፋ። አሜን። ተባረክ። አሜን። ክብሩን ጌታ ጠቅልሎ ይወሰድ። አሜን። ፍቅር የምጠይቅ ነገር ኢየሱስ ጌታ ነው። የሚገርም ቀደም በቤት ክራይ ነው የምንኖረው ስትለይ እንኳን ዛሬ መጣ። ዛሬ የምትቀበለው ቅባት አለ። አሜን። እውነት እግዚአብሔር በዚህ ቤት ካለ በእኛም እግዚአብሔር የሚሰራ ከሆነ ከዚህ ቀን ጀምሮ ያንተ ኢኮኖሚ ይቀየራል። ይፈነዳል፣ ይፈነዳል፣ ፋይናንስ ይፈነዳል። እግዚአብሔር የራስ የሆነ ቤት ይሰጣል። ካራኮባ ጋይካቱ ማላካ ጀቫንያስ ይዛችሁ ዘራ የናንተ ቤተሰብ ታሪክ ዛሬ ይቀየር። አሜን። በኢየሱስ ክርስቶስም ተቀየር። አሜን። ይሁን አለ። ተባረ። አሜን። ናቴ ዳታለክ ያመሰገንኪ ይሁን አለ። ሆነ ብዬ ሰባት ቦታ ላይ ነው ጽፌ የመጣሁት። ቦርሳው ውስጥ አለ። ወይ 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 ጌታ ቸር ጃታራ። ሃሌሉያ! ጭብጨባ አለታስቲ ለጌታ። ሃሌሉያ! ኢየሱስ ጌታ። ፕሬዝ ጋድ። ሃሌሉያ! ሬ ከዚህ በላይ ለጌታ እልልታ። ሃሌሉያ! ጭብጨባ እልልታ። ፕሬዝ ጋድ። ሃሌሉያ! ሃሌሉያ! አንተ ወረቀት ቤተሰቦች ፈጣን ምላሽ ነገርኩ እኮ። ይኸው እዚህ ላይ ጻፍከው ነው ጌታ የተናገረ አይደለ? ፈጣን ምላሹ ለሰዎች የሚተርፍ በረከት ፈልጋለሁ ብሎ አሜን። ዛሬ ቀባቱንም ይዘት ሄዳለ። አሜን። በረከቱም ተከፈተ። አሜን። ተባረክልኝ። ወዳለሁ። ሃሌሉያ! ጭብጨባ እልልታ ለጌታ። ከጣፎ ነው የመጣው። ማታ ልጄ በጣም ታማ ነበረች። ጄፒሲ እያየው ነበርና ውሃና ዘይት አስቀምጨ ነበር። በሰላም ነው የዋለችው። ዘንድሮ ነው 12ኛ ክፍል ያለፈችው። አሞኛል አለች። እኔ እንደ ቃልድ ነው ያየው። ትንሿ ያመመችውን አቅፌ እያየው ነበር። ውሃን አስቀምጬ ለዛ እናቴ እኔ እኮ ልሞት ነው አለች። እንዴት ትሞች ያለሽ? ይሄ ነው ከአምላክ ያለው። እንዴት ትሞች ያለስ? እኔ የሚያመልከው ኢየሱስ የት ሄዶ ነው ልጅ አልኩና ውሃን ይዤ ቴሌቪዥኑ እንደዚህ ነክቼ ሆዶን ነኮና የለፈለፈ ሰይጣን የለፈለፈ የለፈለፈ ወጣና ዳነች። አይዋል አይደር ብዬ ምስክርነቱን ይዤ መጥቻለሁ። ወጣለሁ። ሄኖክዬ ስባልን እድሜ ይጨምር፣ ልጁ ይባረክ። አሜን። አንተ ለኛ የሰጠው አምላክ ለኛ ብቻ ሳይሆን ለሕዝቡ ነው። እግዚአብሔር እድሜ ይጨምረው፣ ከነ እድሜ ለአንተ ይጨምር። እግዚአብሔር ተባረክልኝ አባቴ። ወጣለሁ። ሄንዬ ተባረክ፣ ይወድሻለሁ። እቤት ውስጥ ቴሌቪዥኑን እያየሽ ነው አጋንንት ያስወጣሽው? አዎ፣ ቴሌቪዥን እያየሁ ውሃ በሁለት ሊትር አስቀምጬ ነው የማየው። እሺ። በጊዜ ነው የገባው ከስራ። ነዛ ትንሿ እያተመመች ነው ነይ አለች። እሷ ደህና ናት እኮ። ስመጣ ልክ እማዬ አርብ እኮ አስቀርተኝ ሸኛል፣ ዛሬ እሁድ እንዳታስቀር፣ እንደፈለገው ይሁን እሁድ አላስቀረም አልኩኝ። ይዘሽ ትሄጃለሽ? ሻወር ግቢና ይዛችሁ ሄዳሉ አልኩኝ። አውቀሽ ነው አለች።
አውቀ አይደለም ሻወር ከወሰደች በኋላ ተንፈራፈረች አልጋው ላይ ወጣ። እኔ ቃልድ መስሎ ሆድ ኮኔ ሎሚና ጨው ሲጭ ሲል ሰራተኛ ይሰጣች ባሰባት ጭራሽ ለዛ አረ ልታዋርድ ነው ይሄ ነው ካምላክ የኔ አምላክ አታዋረደኝ እንዴ ምንድነው ምን በልተሽ ነው ምንም አልበላም ማለች። ልክ እንትን ቴሌቪዥኑ ነክቼ ወሃን ሲል መለፍለፍ ጀመረ ሰይጣኑ ለዛ ጮኸ ወጣ። ከጥልቅ ነው የመጣው እናት አባት ስለሚወድ ወደ ኋላ ለመስቀራት ከትምህርቱም ከምኑ ወደ ኋላ ለመስቀራት ነው ያመጣው ብሎ ጮኸ በራሱ ጊዜ ወጣ። አንቺ ምን አልሽው? አዎ እኔ እንደዚህ ይሄ ነው ካምላክ ልታዋርድ ነው ብዬ በቃ ቴሌቪዥኑን እንደዚህ ነከው አንተን እያየሁ እንደዚህ ነከው እና እንደዚህ እሳት ይሁን እሳት ይሁን እያልኩ በቃ ወደው ለምልፎ ወጣ። ክብር ለጌታ ይሁን። አሜን አሜን። እንኳን ጌታ ደረሰልሽ። አሜን ተባረኩልኝ። አሜን። አንተም ተባረክ። እድሜ ይጨመር። ከኔ እድሜ ወደ አንተ ይጨመር። እዚህ ብዙ ነው እኔ። አሜን አሜን። ተባረክልኝ። ተባረክልኝ። ወዳለኝ ኑሪልኝ። ወድሻለሁ። እሺ አባቴ። አሜን።